ለረጅም አመታት በአዲስ አበባ ዩኒቨርሲቲ በመምህርነት ያገለግሉ የቆዩት የዶክተር ዮናስ አድማሱ ስርዓተ ቀብር በመንበረ ጸባኦት ቅድስ ስላሴ ካቴድራል ተፈጸመ በሙያቸው የተባባሪ ፕሮፌሰርነት ማዕረግ ያገኙት ዶክተር ዮናስ አድማሱ ገና በ19 አመታቸው ጀምሮ በመምህርነት የቆዩ መሆናቸው በስርዓተ ቀብራቸው ላይ ተገልጿል ያየሰው ሽመልስ ተጨማሪ ያለው ህዳር 6 ቀን 1935 በአዲስ አበባ ደጃቹ ቤተ ብሎ በሚጠራው አካባቢ ከእናታቸው ከወይዘሮ ጌጤነሽ ቸኮልና ከአባታቸው ካቷ አድማሱ ኃይለማርያም ተወለዱ ዶክተር ዮናስ አድማሱም ከጥር 1944 ጀምሮ እስከ 1953 ድረስ ከአንደኛ ደረጃ እስከ መምህራም ማሰልጠኛ ኮሌጅ ድረስ ያለውን ትምህርታቸውን ተከታትለዋል በ በሺ959 በኢትዮጵያ ቋንቋዎችና ስነ ጽሁፍ የትምህርት መስክ የመጀመሪያ ዲግሪያቸውን ከያኔው ቀዳማዊ ኃይለ ስላሴ ዩኒቨርሲቲ ተቀብለዋል ከካሊፎርኒያ ዩኒቨርሲቲ ደግሞ በማህበራዊ ስነ ልሳን የሁለተኛ ዲግሪያቸውንና በስነ ጽሁፍ የትምህርት መስክ የዶክትሬት ዲግሪያቸውን አግኝተዋል ዶክተር ዮናስ በዘርፉ ላበረከቱት አስተዋጽኦም የተባባሪ ፕሮፌሰርነት ማዕረግን ተቀብለዋል ገና በ19 ዓመታቸው የሥራውን ዓለም የተቀላቀሉት ዶክተር ዮናስ በተለይ በዩኒቨርሲቲ ቆይታቸው በርካታ የሥነ ጽሑፍ ሥራዎችን አበርክተዋል በ97 በስደት ወደ አሜሪካ ሄደው በኖሩበት ጊዜና በካሊፎርኒያ ዩኒቨርሲቲ ቆይታቸው በአሜሪካ የአፍሪካ ጥናት ተቋም ውስጥ የአፍሪካን ሥነ ጽሑፍ የሚመለከቱ ምርምሮችን በማቅረብ እውቅና አግኝቷል አርታኤ ገጣሚና መምህር የነበሩት ዶክተር ዮናስ አድማሱ ከሥነ ጽሑፍ ባሻገር በኢትዮጵያ የህብረ ዝማሬ ሙዚቃ ታሪክ ውስጥ ፋና የሚባለውን ግል የሙዚቃ ክለብ ከጓደኞቻቸው ጋር በመሆን መስረቷል የወንድማቸውን የዮሐንስ አድማሱን እስኪ ተጠየቁ የግጥም መጽሐፍ በአርታኢነት እንዲታተም ያደረጉት ዶክተር ዮናስ ጉራማይሌ የተሰኘ የግጥም መድብልም ጽፎ አሳትሟል አሁን ደግሞ የዩፍታሄ ንጉሴ ን የህይወት ታሪክ የሚዳሰስ መጽሐፍ አዘጋጅተው ለማሳተም በዝግጅት ላይ ሳሉ ነው ባጋጠማቸውም ምክንያት ከዚህ አለም በሞት የተለዩት የአዲስ አበባ ዩኒቨርሲቲ የቦርድ አባል ና በአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎች ና ስነ ጽሁፍ ትምህርት ክፍል መምህር የነበሩት ዶክተር ዮናስ አድማሱ በህክምና ሲረዱ ቆይተው የካቲት አንድ ቀን 205 ከዚህ አለም በሞት ተለይተው የቀብራቸው ስነ ዛሬ በመንብረ ጸባወት ቅዲስ ስላሴ ካቴድራል ተፈጽሟል